ሰላም ለእናንተ ይሁን ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይበዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ስራ መጥቻለሁኝ። በጣም ቀላልና ፈጣን የሆነ የቁርስ አሰራር ይዤ መጥቻለሁኝ። እስከ መጨረሻ አብራችሁኝ ሁኑ ተመልካቾቼ። ዛሬ ለሰራ ያዘጋጀሁት የኦት ፓንኬክ ነው። እዚህ ጋር ኦት አለኝ፣ ኦልድ ፋሽን ኦት አለኝ፣ ቤኪንግ ፓውደር አለኝ፣ እዚህ መፍጫ አለኝ፣ እዚህ ፈጨውና እዚህ ጋር ደግሞ እንቁላሎች አሉኝ። እንቁላል መጠብሰው ማለት ነው። እንቁላል ስፒናች አለኝ፣ እንቁላል ቲማቲም፣ አንድ ቲማቲም የከተፍኩት፣ ግማሽ ሽንኩርት፣ አንድ ቃሪያ፣ ጋርሊክ ሳልት እና ኦሊቭ ኦይል አለኝ። እነኚህን ተጠቅሜ እሰራለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። ወላችሁ ይሄ ኦት ነው። ይኸውላችሁ አንድ እንቁላል፣ ሁለት ማንኪያ ስኳር፣ አንድ አራተኛ ጨው፣ መልካቾቼ 3/4 ወተት፣ ትንሽ ውሃ ጨምረበታለሁ። መቀጠል ቤኪንግ ፓውደር አንድ ማንኪያ ቤኪንግ ፓውደር፣ ከዛ ሳቴን እንዲከፍተውና መቀጠል ዱቄቱን ጨምረበትና አንድ ላይ አዋህደዋለሁ። ይኸውላችሁ ተመልካቾቼ ይመስላል። በጣም ቆንጆ ነው። አሁን በሻይን ሳለጥ ይጃለሁኝ። እንዲህ ከስር ጥንጥዬ ዘይት አደረግና
ይኸውላችሁ ተመልካቾቼ በጣም ቆንጆ ጤናማ ነው። በኦትም እንዲያርገ ፓንኬክ እንዲተደርጎ መሰራት ይችላል ማለት ነው። ተመልካቾቼ አሁን በመቀጠል እንቁላል ጠብሳለሁ። ኦሊቭ ኦይል ትንሽ ጠብ አደርግበታለሁ። ቲማቲም ጨው ጋርሊክ ሳልት ትንሽ ጨምረው እንትን ጨው ኦሬዲ ስለጨመርኩበት ይህን መጨመር ነበረብኝ። ተሳስቼ ነው ያንጨመርኩት ኖርማሉን ጨው። ፍሬሽ ነጭ ሽንኩርት 1 ማንኪያ፣ አልካዶቹ ይኸውላችሁ ተጥሏልቶልኛል። ያቺ ብስል ብሎልኛል። አሁን እንቁላሉን ጨምርበታለሁ። እሳቴን ቀነስ አድርጌ ተመልካቾቼ ስፒናች ጨምርበታለሁ። ስፒናች በጣም አሪፍ ነው፣ ሎ ካሎሪ ነው። እንዲያርጋችሁ ሞክሩት እናንተም እንዴት ቆንጆ እንደሆነ ይላችሁ። እንዲያርጌ አንድ ላይ አሳረጋዋለሁ ማለት ነው። ብላክ ፔፐር ትንሽ ጨምርበታለሁ እና ቃሪያ ያችሁ ደርሷል። እንዴት ቆንጆ እንደሆነ ተመልካቾቼ ይሄንን ይመስላል። በጣም ቆንጆ ነው፣ ጤናማ ነው። እንዲያርጌ እኔም በእንቁላል በስፒናች እንዲያርጌ ሰርቻ አቅርቤ ያለውኝ። ባዶውን መብላት ይቻላል። እናንተም እንዲያርጋችሁ ሰርታችሁ ሞክሩት። በጣም ጤናማ ነው። ለዚህ ቻናል አዲስ የሆናችሁት ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰቡኑ አበረታቱኝ። ለድጋፋችሁ እጅግ አድርጌ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ ላይክ፣ ሼር፣ ኮሜንት በማድረግ ለሌሎቹ እንዲዳረስልኝ አድርጉልኝ። ስለምታደርጉልኝ ትብብር ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።